It's not a new concept አሁን ላይ ሞዴል ትሬኒንግ እና የፐራሜትር ቱኒንግ ነው የምናየው። ሶ ዩ ጋይስ አር ጀስት ኢቨን ደን ፋይን ቱኒንግ ባይደል ባለፈው ዊክ ላይ። ሶ ኢትስ ጀስት ሞዴል ትሬኒንግ፣ ፕሪ ትሬኒንግ፣ ከዛ ፋይን ቱኒንግ፣ ከዛ ሳይሆን አክቹዋሊ ቢፎር ፋይን ቱኒንግ ሃይፐር ፓራሜትር ቱኒንግ ኮኔክትድ የሆኑ አይዲያዎች ወይም ደግሞ ኮንሰፕቶች ናቸው። ሶ ሞዴል ትሬኒንግ እና ሃይፐር ፓራሜትር ቱኒንግ አሰም አለ አይደለ አላችሁ without any confirmation make a book. Okay, thank you. So model training like training and hyperparameter tuning signal, they are just two crucial stage in machine learning workflow. So like training so it's not like define me direct what is the difference model training signal now? ሃይፐር ፓራሜትር ቱኒንግ ስንል ምኑ ነው ልንቀያየር የምንችለው የሚለውን ነገር ነው የምናየው። ግን ሜይ ቢ ቢፎር ዳት ኢፍ ዴር ኢዝ ሰም ኢፍ ዴር አር ሰም ፒፕል እንትን ላይክ ኢፍ ዩ ሃቭ ሰምቲንግ ቱ ሴይ ምንድን ነው ልዩነታቸው የሚመስላችሁ የሚለውን ትንሽ ላቦሬት ሊያደርግልኝ የሚችል ሰው አለ? የሚችል ሰው አለ፣ ያ ግን ፈቃደኛ የሚሆን ሰው አለ? ዋት ኢዝ ሞዴል? ኦኬ እዩዋታም ሞዴል ማለት ላይክ እስከ ዛሬ የምንሰራባቸው ነገሮች ማለት ነው። ሶ ፎር ፕሪዲክሽን ወይ ደግሞ ማሽን ለርኒንግ ሞዴል ጀስት ቱ አንደርስታንድ ቤዚክስ። ያ ኦኬ ቬሪ ናይስ። ኦኬ ሞዴል ማለት ሶ የሆነ ቢውል የተደረገ ብሎክ ነው። ሶ ምንድን ነው የሚረዳ አይዲያው በአጠቃላይ አይዲያ ፍሬ ሞዴል ወይ ደግሞ ማሽን ለርኒንግ ሞዴል አድርጌ ኮንሲደር አደርገዋለሁ። እሺ ጥያቄውን ሶ አይዲያ የሚመጡልን ነገሮች ወይ ያሉንን ዳታዎች ወይም ደግሞ ከረንትሊ ያለውን ስቴት እንዴት ነው ወደፊት የሚከሰተውን ነገር ኦር እኛ የማናውቀውን ወይ ደግሞ የማይታይን ነገር ለማወቅ የምንጠቀምበት በቃ ታትስ ማሽን ለርኒንግ ሞዴል ዴፊኒሽን። ኢትስ ያለንን ነገር ተጠቅመን የማናውቀውን ነገር እንዴት ማየት እንችላለን። ሶ የማናውቀው ነገር ማይ ቢ ሰምቲንግ ኤግዚስት የሚያደርግ ግን ደግሞ የማናየው ነገር። ሶ ኢትስ ካይንድ ኦፍ አን አልጎሪዝም ያው የስ ቢውልድ የሚደረገው በአልጎሪዝም ነው። አቴንድ ኦፍ ዘ ዴይ ግን ላይክ ብሎክ ያልኩት ለዛ ነው። ባንች ኦፍ አልጎሪዝም ሊሆን ይችላል። አንድ አልጎሪዝም ብቻ ላይ አይሆንም። አክቹዋሊ ሶ ሀሳቡ ኢን ዲፍረንት ሜትድስ ላይክ ሀሳቡ ቤዚክ ሀሳቡ እንዴት የማናያቸውን ነገሮች ፕሬዲክት ወር መናገር እንችላለን ከምናያቸው ነገሮች ተነስቶ ነው። ሶ አሁን እነዚህ የምናያቸው ነገሮች ዴይ ማይ ቢ ዲፍረንት ታይፕ ነው ዳታቸው ወይ ነው ያለን የዳታ ፎርም የተለያየ ሊሆን ይችላል። ፕሪዲክት ማድረግ የምንፈልገው የወደፊቱን ኦር ደግሞ አሁንም ሆኖ የማይታይ ነገር ሊሆን ይችላል። በጣም ኮምፕሊኬትድ ሊሆን ይችላል። ኢዚ ቱ ፕሬዲክትም ሊሆን ይችላል። ሶ ዲፔንዲንግ ኦን ዳት የተለያየ አይነት ሞዴል ቢልድ እናደርጋለን ፎር ዛት ፐርፐስ። ለዛ ነው ሶ ዳት ኢዝ ዋት ዊ ኮል ሞዴል ኢን ማይ አሁን ዴፊኒሽን። ሜይ ቢ ግን ላይክ ኢትስ ጀስት ቱ አንደርስታንድ ዘ ቤዚክስ የሚለው ኢትስ ጉድ ፖይንት። ለዛ ሌትስ ሂር ፍሮም አደር ፒፕል ራሱ ዋት ዱ ዩ ቲንክ ሞዴል ኢዝ ሲጀምር ወይ ደግሞ ለዩዋታውን ጥያቄ ሜይ ቢ ላይክ ቤተር ኢላቦሬት ማድረግ የሚችል ሰው ካለ አይ ውድ ቢ ቬሪ ግላድ። ኤኒዋን ኦኬ ሶ ያለ አይ ዊ ዊል ጀስት ጎ ዊዝ ዘ ዴፊኒሽን ዳት አይ ሃቭ ፑትድ ዩዋታ ኦኬ ሶ ያ አሁን ደግሞ ወደ እኔ ጥያቄ እንሂድ እና ዘ ዲፍረንስ ቢትዊን ሞዴል ትሬኒንግ እና ክሊንተን ይፍንጎን። ኦኬ ማሽን ለርኒንግ ሞዴል አሁን ሞዴል ትሬኒንግ ስንል ላይክ ኢትስ ኤ ፕሮሰስ ኦፍ ቲቺንግ ምንድን ነው ማሽን ለርኒንግ ሞዴሉን ባዩዚንግ ዴታ ምን እንዲያደርግ ለወደፊት ፕሪዲክሽን ኦር ዲሲሽን እንዲሰጥ ማድረግ ነው። እና ሃይፐር ፓራሜትር ትሬኒንግ ደግሞ ኢትስ ላይክ ማሽን ለርኒንግ ሞዴሉ ኢፌክቲቭሊ ኦር አኪሬት ፕሪዲክት እንዲያደርግ ኦፕቲማይዝ እንዲያደርግ ፓራሜትር ማስቀመጥ ማለት ነው። ሶ ስለዚህ ሃይፐር ፓራሜትር ትሬኒንግ እኛ ነን ከሞዴል ትሬኒንግ በፊት የምናስቀምጠው። ማሽኑ በራሱ እንትን ከዴታው ትሬን እያደረገ አኪሬት የሚያደርገው አይደለም። እና ያው ኦፕቲማይዝ ለማድረግ ሞዴል ትሬኒንጉን ዩዝ ሃይፐር ፓራሜትር ፕላኒንግ እና ያ ቴንክ ዩ
ኦኬ ቴንክ ዩ ቬሪ ማች ክሊንተን። ሶ ያን እንዳለው ነው። ሶ ሞዴል ትሬኒንግ ስንላ ያሽ ክሊንተን አድሚኒስትሬሽን ዴት፣ ከዛ ደግሞ አብርሃም። እሺ አብርሃም ይሁን ጎን ያ ሞስት ኦፍ ኮንሴፕቶችን እጋራቸዋለሁ፣ ግን ይመስለኛል ሃይፐር ፓራሜትር ትሪንግ የምንሰራውን አፍተር ሞዴል ትሬኒንግ ነው። የሞዴል ፐርፎርማንሳችንን ለመጨመር ማለት ነው። ሞዴል ትሬኒንግ ካደረገ በኋላ ፐርፎርማንሱን ለመጨመር ነው ሃይፐር ፓራሜትር ትሪንግ የምንሰራው። ካረግም በኋላ ላይክ ሞዴል ትሬኒንግ ካረግም በኋላ ነው ዩር ለመጨመር በኋላም ሆነ በፊት ያ አይዲያ ኦፍ ሃይፐር ፓራሜትር ቱኒንግ እዚ ሞዴል ፐርፎርማንስን ወይ ደግሞ ለርን የማድረግ አቅሙን መጨመር። ሶ ቤዚክሊ ከትሬኒንጉ በፊት ነው ራይት ፓራሜትሮችን አሳይን የምናደርገው፣ ግን ኦልሶ ሜይ ቢ እንትናቸውን እያየን ፐርፎርማንሳቸውን ዊ ማይት ቼንጅ ዳት እንጂ ቤዚክሊ ቢፎር ዳት ነው የምናደርገው። ሶ ቴንክ ዩ አብርሃም ፎር ሼሪንግ ኦል ያድ ሞዴል ማፕስ ኢንፑት ፊቸርስ ቱ አውትፑት ወይ ደግሞ ፕሪዲክሽን ሊሆን ይችላል፣ ክላሲፊኬሽን ሊሆን ይችላል ቤዝድ ኦን ፓተርንስ ለርን ፍሮም ዘ ዴታ። ቴንክ ዩ ኦል ያድ ፎር ሼሪንግ። Model is a tool or a program that uses data to make prediction or decision. Yes, thank you, Daniel. In the context of machine learning and data science, I think a model is a mathematical representation of a real-world process or system that is built to make prediction or decision based on input data. Yeah, a real-world process is the word that's clear enough. ያት ማቴማቲካል የሆኑ ስንማር አሁን ለምሳሌ እያንዳንዱን ሞዴሎች በጣም ዲፍረንት የሆኑ ኮምፒቴሽኖች ይካሄዱበታሉ። ሶ ዳ ዌር ና ጎይንግ ቱ ሲ ዋይል ፕሪዲክቲንግ ምናምን፣ ግን የማቴማቲካል አልጎሪዝሞቹ ሞር ኦፍ ማቴማቲካልም ናቸው። ለን የሚያደርግበትን ሜትድ ዌይት ስንል ዌይት እንስጠው ምናምን ስንል ኢትስ ማቴማቲካል። ከዛ ያ ፕሪዲክሽን ና ወይ ዲሲሽን ኦን ዘ ኢንፑት ዴታ ዲፔንድ በማድረግ ለን በማድረግ ዲሲሽን ይሰጠናል ማለት ነው። ቴንክ ዩ ኤቭሪዋን ፎር ሼሪንግ። ሶ We can go to this model training malet process of feeding machine learning algorithm with data to learn patterns in a relationship. Yeah. The goal is for the model to learn the underlying distribution of the data to make accurate prediction on new way demo yaltayu data ochlay tiklenya prediction yakaydilenno. So the training process include optimization algorithm like gradient descent to minimize loss function by adjusting model's weight. So here one of the optimization algorithm no gradient descent. So ምንድነው ዴር ኢዝ ዘ ፋንክሽን ሎስ አይደለም ወይ ደግሞ ኮስት ፋንክሽን ሁልጊዜ ዳ ዊ ዋንት ቱ ዲክሪዝ ዋይል ትሬኒንግ ሞዴል። ሶ እሱን ሚኒማይዝ ለማድረግ እንሞክራለን። ዳታ ኢዝ ቲፒካሊ ስፕሊት ኢንቱ ትሬኒንግ እና ቫሊዴሽን። ዘ ትሬኒንግ ሴት ኢዝ ዩዝ ትሬን ዘ ሞዴል፣ ዋይል ቫሊዴሽን ደግሞ ፐርፎርማንሱን ቫሊዴት ለማድረግ ይጠቅመናል ማለት ነው። አውትፑቱ ትሬንድ ሞዴል የሆነ ዴታ ላይ ትሬንድ የሆነ ሞዴል ሶ ላይክ ዌይትስ ኒውራል ኔትወርክ ያለው ማለት ነው። ለርን ዴታ ለርን ያደረገው ፓራሜትሮች ናቸው ላይክ ዌት ኒውራል ኔትወርክ ኦር ኮፊሽንት ሊኒየር ሞዴልስ። ሶ ዲፔንዲንግ ኦን ደ ሞዴል ለርን የሚያደርጋቸው ፓራሜትሮች ይለያያሉ። ሶ እነዚህ ፓራሜትሮች ዴይ አር ኖት ሃይፐር ፓራሜትርስ። ሰይ ዳታውን ትሬን ካደረግን በኋላ ዴታ ሞዴሉ ለርን የሚያደርጋቸው ኦር የሚወስዳቸው ፓራሜትሮች ናቸው። ሶ እነዚህን ለፕሪዲክሽን ይጠቀማቸዋል ማለት ነው። ሶ ዳት ኢዝ ዋት ዊ ሚን ባይ ሞዴል ትሬኒንግ። ሃይፐር ፓራሜትር ቱኒንግ ስንል ደግሞ ሶ ኦፕቲማል ሴት ኦፍ ሃይፐር ፓራሜትርስ አሉት። እያንዳንዱ ሞዴል የራሱ ሃይፐር ፓራሜትሮች አሉት። ሶ የእሱን ኦፕቲማል ሴት ወይ ደግሞ ኦፕቲማል ሌቭል ማግኘት ነው ቱን ማድረግ ማለት ነው። ሃይፐር ፓራሜትር ምንድን ናቸው? አር ፓራሜትርስ ዳት አር ናት ለርን ፍሮም ዘ ዴታ በት አር ሴት ቢፎር ዘ ትሬኒንግ ፕሮሰስ። ቅድም ምንድን ያለው አባውት የትሬኒንግ የሞዴል ትሬኒንግ አውትፑት ሶ ለርን የተደረጉ ኦኬ ለርን የተደረጉ ሶሪ እንትን ስላይድ ሾ ማለት ለን የተደረጉ ፓራሜትሮችን የሆኑ ፓራሜትሮችን ለን ያደርጋል ማለት ነው። ሃይፐር ፓራሜትር ቱኒንግ ግን ሴት የሚደረግ ነው። ሶ ዳታ ስንሰጠው ወይም ደግሞ ላይክ ዋይል ትራይንግ ቱ ለርን ፍሮም ዘ ዴታ በምን አይነት መልኩ ቶሎ ለርን ያደርግ እነዛን ዴታዎች ሞዴላችን። ሶ ዘ ለርኒንግ ፕሮሰስ ፋስት እንዲሆን አጀስት የምናደርጋቸው ፓራሜትሮች ናቸው ሃይፐር ፓራሜትሮች ማለት ነው። So hyperparameter tuning for a model can be chosen using several techniques like such as random search, grid search, manual search, Bayesian optimization method. So using different method, we can adjust the values in the mode, the values for the hyperparameter. And this no misara optimization procedure alla, which involves majamaria defining a search phase. So neza kudroch,
በምን አይነት ሬንጅ ውስጥ ወይ ደግሞ በምን አይነት ሰርችንግ ስፔስ ውስጥ መኖር አለባቸው የሚለውን አጀስት ካደረግን በኋላ እሱ ውስጥ ኦፕቲማይዝ ለማድረግ ነው የምንሞክረው። ሶ ዚስ ካን ቢ ቶት ኦፍ ጂኦሜትሪካሊ አስ አን ኤን ዳይሜንሽን ቫሊዩ ዌር ኢች ሃይፐር ፓራሜትርስ ሪፕሬዘንት ዲፍረንት ዳይሜንሽንስ ኤንድ ስኬል ኦፍ ዘ ዳይሜንሽንስ አር ቫሊዩስ ዳት ዘ ሃይፐር ፓራሜትርስ ሜይ ቴክ ኦን ሰች አስ ሪል ቫሊዩ ሊሆን ይችላል፣ ኢንቲጀር ቫሊዩ ሊሆን ይችላል፣ ካቴጎሪካል ቫሊዩ ሊሆን ይችላል። ሶ ሰርች ስፔስ ስንል it's a volume to be searched where each dimension represents a hyperparameter and each point represents one model configuration. So iyandandu until like qutr lai like iyandandu space lai min aynet baka kenezi ust no valuesun iyandandu hyperparameter valuesun litwesd mitichilo. So each dimension hyperparameter miyasayenal. So each point demo represents one model configuration like like each point we mean that like ዳይሜንሽኑን ወስደን ፕሪዲክት የምናደርገው ያን ፕሪዲክት የምናደርግበት መንገድ ያንን ሞዴል እንዴት ኮንፊገር እንደምናደርገው ያሳየናል። አት ፖይንት ኢን ሰርች ስፔስ ዘ ቬክተር ዊዝ ስፔሲፊክ ቫሊዩ ፎር ኢች ሃይፐር ፓራሜትር ቫሊዩ። ጎሉ ምንድን ነው? ኦፕቲማይዜሽን ፕሮሲጀር ኢስ ቱ ፋይንድ ኤ ቬክተር ዳት ሪዛልትስ ኢን ዘ ቤስት ፐርፎርማንስ ኦፍ ዘ ሞዴል አፍተር ለርኒንግ ሰች አስ ማክሲመም አኪሬሲ ኦር ሚኒመም ኢረር የሚያመጣው ቤስት የሆነ ቬክተር ቬክተር የሚያደርገው አንድ የሆነ ቫሊዩ ስላልሆነ ነው። ሶ raw value ነው የምናገኘው። so የተለያዩ ፓራሜትሮች ሊሆን ይችላሉ። so the best vector you know the best parameter would be taken ማለት ነው። so እንዳለው random search እና greedy search አለ። so ለምሳሌ random search ላይ define a search space as bounded domain of hyperparameter value and randomly sample point in that one in that domain. greedy search ደግሞ define search space as a grid of hyperparameter value and evaluate every possible every positions in the grid. so grid search ላይ ያስቀመጥነው ያስቀመጥናቸው ቮሊዩሞች ወይ ደግሞ search space ላይ ያሉትን እያንዳንዱ ቫልዩ አንዱን ካንዱ ጋር ሪሌት ያደረገ the best value ነው መውሰድ የሚሞክረው። okay so every point in ያስቀመጥናቸው ፖይንቶች ወይም ሬንጆች ወይ ደግሞ search space ላይ ያሉት ቫልዩዎች they are going to be tested ማለት ነው grid search ላይ። random search ላይ ግን it will take random numbers so that randomly ከወሰዳቸው የሆነ amount of number the best ነው የሚወጣላችሁ። so like አሁን hyperparameter ለምሳሌ ለስፔም ሲሆን c kernel እና gamma የሚባሉ hyperparameters አሉ። እነሱን ኦፕቲማይዝ ማድረግ የምንሞክረው so like for different models different you know hyperparameters ነው የምንጠቀመው። ለሎጂስቲክ ሪግሬሽን ሲሆን we might use penalty solver maximum iteration. so for decision tree ሲሆን ደግሞ ሌሎች ቫልዩዎች we're going to see that. so hyperparameter ለመጀመሪያ ለመስራት we need to learn ምን አይነት hyperparameters ናቸው ይሄ ሞዴል ያለው የሚለው ማለት ነው። so i think by now model training and hyperparameter training is clear. model training learning parameters of the model line of focus የሚያደርገው hyperparameter tuning ደግሞ best hyperparameter learning process እንዲያፈጥነው ወይ ደግሞ control እንዲያደርገው። so model training involves single process of training with a fixed set of hyperparameter መጀመሪያ hyperparameter ስለምናስቀምጥ ማለት ነው። so model training is about optimizing the model's parameter based on the data while hyperparameter tuning ደግሞ it's about finding the best setting or for those parameters to improve the model's performance. so i think the concept is clear by now. model evaluation clear no ብዙ ጊዜ ሰታችሁበታል። so accuracy okay አብርሃም ከፋለ you can go okay ምናልባት ግን አሁን model training እና hyper parameter training by default traditionally የምንሰራው ምንድነው አለ ለምሳሌ የሆነ ሞዴል let's say አሁን ለምሳሌ random forest train ማድረግ ብንፈልግ የራንደም ፎሬስት የራሱ እንትኖች አሉት ዲፎልት ፓራሜትሮች አሉት አይደል? እሱን ትሬኒንግ እናደርግና ከዛ በኋላ ነው ሃይፐር ፓራሜትር ትሬኒንግ የምንሰራው ነው ወይስ አዲስ ሞዴል ክሬት እናደርግ ያለውን ኮንሴፕት ነው አሁን ይሄ ፕሬዘንቴሽን? ሶ የራሳቸው እንትኖች አሉት። ለምሳሌ ሁሉ ጊዜ ስንሰራውን ኢፖክን አጀስት እናደርግ ነበር ራይት? የአውትፑት ሞዴሉ ላይ ሳይሆን ከሞዴሉ ውጪ ያሉትን ነገሮች አጀስት የምናደርጋቸው ሞዴል ፓራሜትሮች ነበሩ። ላይክ ሞዴሉን ሳይሆን አፌክት የሚያደርጉት አይደለ? አሁን ላይክ ስንት ጊዜ ትሬን ያርግ ምን ያክል ላይክ እንደሱ አይነት ፓራሜትሮች አሉ። ሶ ኦፍ ኮርስ ዋይል ዘ ትሬኒንግ እስከዛሬ የምንቀያይራቸው ፓራሜትሮች ወይም ደግሞ እኛ አጀስት የምናደርጋቸው ከውጭ እስከዛሬ ፓራሜትሮች እነሱ ናቸው ሞዴል ፓራሜትር ማለት። ሞዴል ትሬኒንጉ ላይ
አጀስት እናደርጋቸዋለን። ሶ ሃይፐር ፓራሜትር ቱኒንግ ስንል ግን ኢትስ ናት ሪሌትድ ዊዝ አሁን ይሄኛውን ሞዴል ኢትስ ናት ሪሌትድ ሳይሆን ይሄኛውን ሞዴል ወይም ደግሞ ይሄኛውን ኬዝ ወይ ደግሞ ይሄኛውን ዴታ ቶሎ አንደርስታንድ እንዲያደርግ ወይም ደግሞ ለርን እንዲያደርግ ምን አይነት ሃይፐር ፓራሜትር እንስተው የሚለው ላይ ነው ዲፔንድ የሚያደርገው። ኦኬ ሶ ቱን የምናስቀምጣቸው ኢቫሉዌት የምናደርገው እኮ ኦፍኮርስ ምን ያክል ቶሎ ለርን አድርጓል ወይስ አላደረገም የሚለውን አፍተር ደ ትሬኒንግ እና አፍተር ደ ፕሪዲክሽን ነው። ልክ ነህ እኮ ግን መጀመሪያ ግን አጀስት አድርገን ነው ደ ሪዛልቱን የምናየው፣ እሱን ለማለት ነው እንጂ ያ መጀመሪያ የሚመጣ ስቴፕ ልክ ራሱ ሞዴሉን አፌክት ማድረግ ስለሆነ ማለት ነው። እሺ አብራ ሶ ሞዴል ኢቫሉዌሽን እያልን ነበር። ሶ ዶስ አር እንትን ለክላሲፊኬሽን እና ለሪግሬሽን ዲፍረንት ሜትሪክስ አሉን። ፋሚሊየር የሆናችሁበት ኮንሰፕት ነው። ዌር ና ጎይንግ ቱ ዲፕ ዳውን እዚህ ላይ አኪሬሲ፣ ፕሪሲሽን፣ አሮሲ ወይም ኤሪያ አንደር ደ ከርቭ፣ እንደሱ አይነት ሌሎች ሜትሪክሶች ማድረግ ትችላላችሁ። ሶ ዲፐንዲንግ ኦን ደ ሞዴል ዳት ዩር ጎይንግ ቱ ቹዝ ዩ ካን ክላሲፊኬሽን ከሆነ ፕሮባብሊ ክላሲፊኬሽን ና ኢን ዲስ ኬዝ ዩ ካን ቹዝ ከክላሲፊኬሽን ጋር የሚሄዱ ሜትሪክሶችም ማለት ነው። Okay, so let's see some demo. Yes. ሶ ሂር እዚህ ጋር የሚያስፈልጉንን ሞዴል ላይክ ትሬን ቴስት ስፕሊት ከዛ ዲሲሽን ትሪ ነው የምንጠቀመው። እሱን ኢምፖርት አድርገናል። ሶ እዚህ ድረስ ዚስ ኢዝ ዘ ዴታ ዳት ዊ አር ጎይንግ ቱ ዩዝ ለዛ ፕሪዲክት ለማድረግ የምንሞክረው ኢን ዲስ ኬስ ክሬዲት ወርዚነሳቸውን ነው። ሶ ዲፐንዲንግ ኦን ዴር ኢንካም ዘ ሎን አማውንት ዘ ኤጅ ሴንትሪክ የሆነ ዴታ ነው ባይ ዘ ዌይ ሎን አማውንት ኤጅ ክሬዲት ሂስትሪ ኢምፕሎይመንት ስታትስ እና ሌሎች እነዚህ ፓራሜትሮች ላይ ዲፔንድ አድርገን ዋያችን የሚሆነው እዚህ ጋር እንደምታዩት ክሬዲት ወርዚነስ ነው። ሶ ታርጌትድ ኮለመናችን ነው ማለት ነው። ሶ ኤክስ እና ዋይናችንን ስፕሊት አድርገናል። እዚህ ጋር እንዳልኳችሁ ዲሲሽን ትሪ ነው የምንጠቀመው አሴ ሞዴል። ሶ ዲስ ኢዝ አሁን ፓራሜትር ፕሪ ላይ ዲሲሽን ትሪ ስንሰራ ምን አይነት ፓራሜትሮች ያስፈልጉናል? ምን አይነት ቫሊዩስ ናቸው ሃይፐር ፓራሜትር ብለን የምንወስዳቸው የሚለውን ነው የምናየው። ሶ ይሄኛው ፎር ዲሲሽን ትሪ የምንጠቀምባቸው ሃይፐር ፓራሜትሮች ናቸው። ሶ እያንዳንዱ ላይክ ማክሲመም ዴፕዝ ስንል እዚህ ጋር እንደምታዩት፣ ከዛ ሚኒመም ሳምፕል ስፕሊት፣ ሚኒመም ሳምፕል ሊፍ ስንል ሶ ዊ አር ጎይንግ ቱ ቴክ ኤ ሬንጅ ኦፍ ነምበርስ እነዚህ ውስጥ ላይክ ከሶስት ላይ አምስት ላይ አስር ላይ ሚኒመም ሳምፕል ስፕሊት ስንል ሶ ላይክ ዳ አማውንት ኦፍ ኖድ ምን ያክል ላይክ ሁለት ኖድ፣ አምስት ኖድ፣ አስር ኖድ እያንዳንዱ የተለያየ ኢፌክት አለው ማለት ነው። ኦኬ ክራይቴሪያን ደግሞ ጂኒዮን ኢንትሮፒ የሆን ስንል ሶ ኢንትሮፒ ሲ አንደኛው ፍጥነት እንዲኖረው ላይክ ፍጥነት ሲኖረው ደግሞ ሚስ የሚያደርገው ቫሊ ሊኖር ይችላል። ሶ ሁለቱም የራሳቸው ፕሮንስ ኤንድ ኮንሶች አሉት። ሶ ጂኒ ሲሆን ኳሊቲ ሊኖረው ይችላል። ላይክ ኢምፒሪቲ ቱ ሜዥር ደ ኳሊቲ ኦፍ ደ ስፕሊት ላይክ አሪፍ የሆነ ኳሊቲ ምናምን ሊኖረው ይችላል። አንድ ሶ እያንዳንዳቸው ቫሪያብሎች ሶ የራሳቸው ኢንዲኬት የሚያደርጉት ነገር አለ። ኦኬ ሳምፕል ነምበሮቹን ኖድ ነምበሮቹን አጀስት እንደማድረግ ማለት ነው። ላይክ ዲሲሽን ትሪ የሚጠቀመው ሶ ምንድን ነው የምናደርገው? እነዚህም ፓራሜትሮች ዲፋይን ካደረግን ወይ ደግሞ ካስቀመጥን በኋላ ኢን ዲስ ኬስ ግሪድ ሰርችን ነው የምንጠቀመው። ሶ ግሪድ ሰርች ላይ እንዲሄድ እናደርገዋለን ወይ ደግሞ ግሪድ ሰርች ላይ እነዚህን ፓራሜትሮች ፊት እንዲያደርጉ ስ ፓራሜትር ግሪድ ብለን ያስቀምጥናቸው እናስቀምጣለን ማለት ነው። ሶ አሁን ሀሳቡ ግሪድ ሰርችን ነው የምንጠቀመው። ሶ ግሪድ ሰርች ባይ ዲፎልት አሁን ፓራሜትር ግሪድ የላይኛውን ስለሰጠ ነው ዲሲሽን ትሪ ነው የሚጠቀመው ማለት ነው። ኦኬ ሶ ግሪድ ሰርች ዶት ፊት ኤክስ ትሬን እና ዋይ ትሬን ፊት ለማድረግ ሞከርን። ሶ ዊ አር ጎይንግ ቱ ቹዝ ቤዝ ሃይፐር ፓራሜትርስ ከዚህ ላይ ሶ አሁን መጀመሪያ ሃይፐር ፓራሜትሮችናችንን ሴት ካረግን በኋላ ነው ኤክስ እና ዋይ ቫሊዎቻችንን ወይ ደግሞ ዴታዎቻችንን እየጠቀምን ያለ ነው። ሶ ዳት ኢዝ ዋት ዊ ሚን ባይ ከሃይፐር ፓራሜትሮቻችንን ሴት ካረግን በኋላ ነው ዴታችንን ፊት የምናደርገው። ኦኬ ሶ እዚህ ጋር ፊት አረግን
ቤስት ሃይፐር ፓራሜትሮች ማለት ላይ ከነዚህ ውስጥ ያለውን ቤስት ፓራሜትርስ ፕሪንት እንዲያደርግልን ጠይቀናል። እዚህ ጋር ቤስት ሞዴል አለን፣ ዋይ ፕሪዲክሽን አለን። ኦኬ ሶ አኪሬሲ በዛው ፕሪንት ያደርግናል። ሶ እዚህ ጋር እንደምታዩት ማለት ነው ዋት ዊ ሜንት ቅድም ራንደም ሰርችን እና ግሪድ ሰርችን ኮምፔር ስናደርግ ራንደም ሰርች ራንደም ቢ የሆነ ነገር ነው የሚወስደው። ግሪድ ሰርች ግን ኢት ኢዝ ጎይንግ ቱ ካልኩሌት ዊዝ ኤቭሪ ቫሊዩስ። ኦኬ ሲቪያችንን 5 አስቀምጠናል። ሶ ላይክ ኤቭሪ ለ216 ስንት እንትን ስንት ካልኩሌሽን ስንት ነገር ፊት እንዳደረገ ነው እዚህ ጋር የሚነግረን። ሶ ሺ 80 ማለት ስ ፋሚሊየር ቁጥራ። ሶ ለምሳሌ መጀመሪያ በጂኒ ሄደ ጂኒ ማክሲመም ዴቭዙን 3 እዚህ ጋር ካያችሁት ነን ላይክ ማክሲመም ፊቸር ማክሲመም ሊቭ ይሄኛው 0.0 ሰከንድ ላይክ ቶታሊ የወሰደበት እንትን ነው። ሶ በዚችኛዋ ፓራሜትር ወይ ደግሞ በዚህ ኮንስታንት ፓራሜትር በዚሁ ጂኒ በዚሁ ዴፕስ 5 ይሰራል ማለት ነው። 5 ካልኩሌት 5 ፕሬዲክት ለማድረግ ይሞክራል። ሶ ዳትስ ሀው ኢቫሉዌት እያደረገ ያለው። ከዛ ደግሞ ዊዝ ደ ሴም ፓራሜትር ቀጣይ ከዚኛው ጀምሮ ማለት ነው። ኦኬ ከዚኛው ጀምሮ አሁን ላይክ ኢፍ ዊ ኮምፔር እነዚህ ጋር ያሉትን ሁለቱን የሚለያየው እንትናቸው ብቻ ነው ሳምፕል ስፕሊት ቴስታቸው ሳምፕል ስፕሊታቸው ከሁለት ወደ 5 መተናል አሁን ማለት ነው። ኦኬ ሳምፕል ስፕሊት ላይ ከሁለት ወደ 5 ሰው አሁንም በዚህኛው ፓራሜትር 5 ሰው ኤድ ኢዝ ጎይንግ ቱ ዱ እንደዚህ ከሁሉም ጋር 3ን ከሁሉም ጋር እያደረገ 5 5 ሰው በአጠቃላይ 1080 ጊዜ ፊት ለማድረግ ይሞክራል ማለት ነው። ኦኬ ሶ ዲስ ኢዝ ዘ ፕሮሰስ ፊት ለማድረግ የሞከረበት ፕሮሰስ አለ። እንደም ምንድን ነው ያገኘ ነው ቤስት ሃይፐር ፓራሜትር ነው ፕሪንት ያደረግነው which is criterion maximum depth maximum feature max. so ከዚህ ሁሉ calculation ውስጥ the best combo ይሄ ነው አለን ማለት ነው። so with gini as a maximum depth maximum feature and then mean sample length. so እዚህ ጋር የምጡት variables እንዳለ it's one of እኛ የሰጠነው variable. okay let's check maximum depth ላይ yeah here maximum depth ላይ 3 5 10 ነው ከነዚህ ውስጥ 10 maximum depth is nice ብሎ ሰጠም ማለት ነው። so here we got the test accuracy of this value classification report precision recall f1 score አለን support accuracy and every values like are printed here. so you know it is the ሪፖርት ፍሮም ሂር ማለት ነው። አኪሬሲን ቴስት ካደረግን በኋላ የዋይ ቴስት እና ዋይ ፕሪዲክሽን ሪፖርት ስለጠየቅን ነው። ሶ ዘ ሜን ኤም ኢዝ አሁን ላይክ ፍሮም ዲስ ፓራሜትርስ ወይም ደግሞ ቅድም ላይክ አስቀመጥንላቸው ቫሊዩስ ዘ ቤስት የሆነውን ኮምቢኔሽን መርጦልናል ማለት ነው። ሶ ዊ ማይ ኒድ ቱ ቢ እንትን ወሪድ አሁን ላይክ ለምሳሌ በጣም ዲሲሽን ትሪ ላይ ከሆነ በጣም ብዙ ኖዱ ላይ በጣም ወደ ብዙ ስፕሊት እንዲያደርግ የምንጠይቀው ከሆነ ትንሽ ሳምፕል ዴታ ስለሆነ ኢች ኖድ ላይ የሚገባው በደንብ ፓተርኖችን ሪድ እንዳያደረግ ምናምን ያደረገናል። ሶ ላይክ ጀስት ኮንሲደር አባውት ዳት ይህንን ለተለያዩ ሞዴሎች ሴት የምናደረገውን ቫሊዩ ማወቅ ነው የሚጠበቅብን ማለት ነው። ኢንቴን ዊን ፕሪንት ወይ ደግሞ ዊን ዩዝ ዘ ቤስት ኮምቢኔሽን ኦፍ ሃይፐር ፓራሜትር ባይ ዲፎልት ራሱም ይጠቀማል ማለት ነው። እዚህ ጋር ኦልሬዲ ሴት አድርገናል። ሶ ሪሰርች የሚጠቀመው ፓራሜትር ፍሮም ዘ አውትፑት ዘ ቤስት ፓራሜትርን ነው እንደ የሚጠቀመው ለፕሪዲክሽን። ሶ ቤስት ሞዴል እዚህ ጋር predict x test ብለናል ማለት ነው። x and predict ለማለት ያ okay so if you have any question go on. so are we clear about hyperparameter tuning not their difference with model training እሺ ዮናታን ያው እሺ ያደም is good ማሞ is good ያስተጋባል ያልኩህ ድምጽህ ያስተጋባል ነው እንጂ ትቀጥል። So you can go on. Maybe you have to talk to that later.
እሺ እንጠብቅህ ወይ ጻፈው። ሚንዋይል ኤኒ አደር ኩዌሽን ስትደርሱበት ምናምን አሁን ላይ ኖ ግን ትንሽ ኢንሳይትም እንዳይኖረኝ ከጠዋቱ ስታንድ አፕ ሞዴል እንትን ላይ የሆነ አንደርስታንዲንግ ለክሬዲት ስኮር ምናምን ላይ ልትሆን ይችላላችሁ። ሶ ሃይፐር ፓራሜትር ቱኒንግ ላይ ስትደርሱ ሜይ ቢ ሊያወዛግባችሁ የሚችለው ፓርት ዊች ሞዴል ሲጀመር ሞዴል ትሬኒንግ ላይ ዊች ሞዴል ወይ ዊች ፓራሜትር አር ዊ ጎይንግ ቱ ፕሪዲክት ምናምን የሚለውን እስኪ እየሰራችሁ ዌር ጎይንግ ቱ ሲ So if there is no other question, after selecting the base parameter, does the grid fit the model? Yeah, in your line in this case, katthala fit la marak antunu thada kamne allo. The base parameter thada kamne allo in this case. So yeah, for the prediction in the base model like, grid searchu kaganya chavu base estimator na utana. So base model mala base model does predict. So thada kamne allo no base model lo mala base model is. የግሪድ ሰርች ሆኖ ቱን የተደረገው በቤስ ታይፐር ፓራሜትርስ ነው። ለዛ ዳይሬክትሊ እነሱን ነው እየተጠቀመልን ያለው ፎር ዘ ፕሪዲክሽን። አይ ቲንክ ኢትስ ክሊር ኤልሻ። እሺ ሃው ካን ዊ ሴሌክት ዘ ሜዲትድ ላይክ ግሪድ ሰርች ራንደም ሰርች ኢን ባይዥን ኦፕቲማይዜሽን ዊች ዋን ኢዝ ሪኮመንደድ? ኢትስ ቬሪ ኢትስ ጉድ ኩዌሽን ፎር ዲፍረንት ሴናሪዮስ የተለያየ ሜትድ ልንመርጥ እንችላለን። እስኪ ቆይ አይ ቲንክ እዛ ሜንሽን ያደረኩት ይመስለኝ። It's not mentioned here. I thought values to be mentioned it a bit. So how can we select the method like grid search, random search, and Bayesian? Which one? I thought the grid search and whether like minute, what type of hyperparameter optimization no minimal. ሚለው ላይ ያ ዲፐንድስ እንግዲህ ዲፐንድስ ኦን ዘ ዴታ ትራይ ቱ ሪሌት ዊዝ በዚህ ጋር የተሰጣችሁ ዴታ። ሶ ለምሳሌ ግሪድ ሰርች ላይ እና ራንደም ሰርች ላይ ያለውን ዲፍረንስ አይተናል። ሶ ላይክ ኢፍ ዩ ካን ጀስት ራንደምሊ ቁጥሮችን በመፈለግ ዘ ቤስት ሃይፐር ፓራሜትሮችን ሊያገኝበት የሚል ኮንዲሽን ነው ብለን የምናስብ ከሆነ ዊ ካን ጎ ዊዝ ራንደም ሰርች። ግን ደግሞ ፕሪሲሽኑ በጣም የሚያስፈልግ ከሆነ ኦር ደግሞ ኤግዛክትሊ የሆኑ ቫሊዎችን ወይ ደግሞ ኤቭሪ ቫሊዩ ላይ ፕሬዲክት ለማድረግ ወይም ኤቭሪ ቫሊዩ ላይ ቴስት ማድረግ የሚያስፈልገን ከሆነ ዊ ካን ጎ ኦን በግሪድ ሰርች ኦፕቲማይዜሽን። ሶ ያ ትራይ ቱ አንደርስታንድ ዘ ኬዝ። ሞር ፕሪሲሽን ይፈልጋል፣ ሞር ራንደምሊ ማግኘት እንችላለን ያንን ቫሊዩ የሚለውም ማለት ነው። እሺ ጌታ ሀው ዱ አይ ኢንተርፕሬት ክሊንተን፣ ሀው ዱ አይ ኢንተርፕሬት ዘ ሪዛልት of different evaluation metrics like accuracy, precision, recall. So I thought sila evaluation minam ballafo week challenge im lay bedemb sertachual ye silasefku neber. So like precision lay accuracy lay like accuracy lay it's the accuracy is calculated, it is just we can just see in night shala accuracy yallo yetshala precision bad yallo yetshala perform yarege no malatno. So maybe ROC and AUC like if you're going to do the ROC curve you might need you got a little bit of clarification or more interpretation. So ROC AUC score is a single scalar value that summarizes the performance of a classifier. So it represents the area under the curve under the ROC curve. So the AUC value ranges from 0 scanned and kameta በደንብ ክላሲፋይ ያደረገ ወይም ፐርፌክትሊ ክላሲፋይ ያደረገላችሁ ነው ማለት ነው። 0.5 ከመጣ ሎ ዲስክሪሚኔቲቭ አቢሊቲ ዊች ኢዝ ኢኩቫለንት ቱ ራንደም ገሲንግ ኦር ገስ እያደረገ ነገር አይደለም፣ ላይክ ክላሲፋይ እያደረገ ፕሮፐርሊ አይደለም፣ እንደ ራንደም ገስ ኮንሲደር ማድረግ ይቻላል እያለን ነው። ሶ ላይክ ለዛ 0.5 ከመጣ ደግሞ ዩር ናት ዩዚንግ ዘ ራይት ታይፕ ኦፍ ሞዴል ላይክ ማለት ዩር ናት ዩዚንግ ሳይሆን በቃ ኢትስ ጀስት ቫሊዩ የለውም ዩር ፕሪዲክሽን እንደማለት ነው ማለት ነው። So in the prediction and the accuracy, you can just go with the local
indication, the higher accuracy, and the higher precision, the higher that model is performing. Is that clear, Clinton? Clinton. Any other question? Okay, if not, I think we can end. I think there's a question. Everyone. Thank you. I think we can end the session here. Thank you for being here, everyone. And good luck with the task.